ከዚህ ውድድር በህይወትህ ምን አተረፍክ? ህይወቴ የተረፈው እኔ ያው ምንድን ያለ ህይወትህ ምን አተረፍክ? እኔ በዚህ ውድድር ዶንኪ ቲዩብ ትልቅ ሾው የመስራት አቅም እንዳለው አረጋግጬበታለሁ። አነቃቂ አንደበት ያለኛል። እስቲ ድምጽ ልስማ። ያው መጨረሻ ላይ የነበረው በደብረ ዘይት የውሃ ጨዋታ ብለው ሰርፕራይዝ ነው ያደረጉት። የተሸነፈው ሰው ውሃ ውስጥ ይገባልና ከነሱ ፌ ውሃ ውስጥ ገብቻለሁ። እኔ አልወዳደርም ብዬ ነበር። እዚህ ነገር ውስጥ አልገባም። ሙት አልገባም። ኮንስ እኔ በጣም ብዙ ሰው መመራ ነኝ። እንደናንተ ወጣት አይደለሁም። ስለዚህ ያንን አልካፈልም ብዬ ነበር። ያው ሸቱ በግድ ተካፋ ያለ ውሃ ውስጥ አልገባሁም። ተርፈ ያለው እኔ ደግሞ ያው ቋን አልችልም። ስለዚህ ዳገጣሚ ተሸነፍኩ ማለት ነው። ስለዚህ ውሃ ውስጥ መግባት ነበረብኝ። እንዳሰልጣኝ አይዟቹ በርቱ ጀግኑ ላለው ግን ራሴ ጀግኝ ውሃ ውስጥ ለመግባት በጣም ተቸግሬ ዳርዳሩን ስሮጥ ነበረ። በዚህ ውድድር ማስተላለፍ የተፈለገው መልእክት አሁን ኢትዮጵያ ከጦርነቱ ጋር ተያይዞ ከኮሮና ጋር ተያይዞ በጣም ብዙ ጉዳት አለባት። ዲፕሬሽን አለው ሰው ወጣቱ ላይ። ሰው የሚወደውን በሞት አጥቷል፣ ንብረቱን አጥቷልና በዚህ ውድድር ትልቁ ነገር ያደረግነው ነገር ምንድን ነው? መነቃቃት ለሚፈልጉ ሰዎች የሚመጥን ኮንተንት ሰርተን ውስጣቸውን ያለው አቅም እንደ አዲስ ከተኛበት የመቀስቀስ ስራ ሰርተናል ብዬ አስባለሁ። ብዙ ፕራንኮች አሉ አክቹአሊ። ለምሳሌ ያፈቀረች ልጅ በጣም ነው ሞድ ማለት ብንገናኝ ጊዜ ብናሳልፍ በጣም ነው ደስ የሚለኝ። ፕራንክ እንደሆነ እኔ አላቀምና ምናሽ ቀረጻ ላይ ውጥት ይሄዳል። አይ ቆይ አንዴ ላናግር ፈልጌ ሲወጣ ተናገረች። አይ አንዴ ፈልጌው ራሱ ማናገር ፈልጌ ነው። ምን ነው ማለት ፍቅረኛ ካለ ንገረኝ በቃ ችግር የለውም። የለኝም እኮ ታዲያ ምንድን ነው? እሺ እሺ ተረጋጊ። ስራ ላይ ነኝ ስወጣ አዋርሻለሁ። የእሷ ጉዳይ በጣም አነጋግሮ ነበረ። ከዳንግላ ድረስ በመምጣት ብዙ ዋጋ ከፍላለች። የዚህ ውድድር አሸናፊ ኤልሳቤት አዲሱ። መጀመሪያ መመዝገብ ሳስብ አሸንፋለሁ አልነበረም። ስሜ ኤልሳቤት አዲሱ እባላለሁ። የመጣሁት ከጎጃም ዳንግላ ከተማ። በደንብ ተዘጋጅቻለሁ ብዬ አስባለሁ። እዚህ የማልፍ ይመስለኛል። እንግዲህ አሸናፊዋ እንግዲህ እኔ እሷ ትሆናለች ብዬ ነው ልጄ ቢሆን ወደ ማን አለ። እንግዲህ ለማሸነፍ መቼም ትዘጋጃለች ብዬ ግምቱ አለኝ። ባትሆንም ችግር የለው ኤክስፔሪንስ ይሆናል ከሚል ነበር የመጣሁት። ይህ ሁሉ የሚሆነው ሀገር ሰላም ስትሆን ነው። ሰላም ማናት? አባትን ለረሃብ እናትን ለርዛት እህት ደብተሮቿ ሜዳ ላይ ተበትነው ይዘነው የምንመጣቸው እያንዳንዱ ነገሮች ለማሸነፍና ሰዎች ጋር ለመድረስ ነው። የንግግር ውድድር እንደመሆኑ መጠን የምንናገራቸው ነገሮች ማንን እንደሚቀይር አናውቅም። በዳኝነት ስንሰራ የሚሰጡ ካራክተሮች አሉ። ምናልባት ተደብቀ ምግብ መብላት ሊሆን ይችላል። ድራማ መስራት ሊሆን ይችላል። ጫቀጫቁኝ የጮውብኝ ሶስ ጫማ አረባክ ጫማ ነው። ለመወዳደር ባይኖር ኖሮ ሰዎች አይለወጡም አያድጉም ነበር። ሄሎ ሄሎ ምንድን ነው? ሰው ምክር አይወድም ማለት ነው? የሚገርም ነው። አንቺ ብቻ ቆመሽ ስለደመጥሽኝ አመሰግናለሁ።
ኧረ በእናትህ ልቀቀኝ፣ ቀሚሴን ረግተዋል። ዱቄት ይዞ የመጣው ሰው እና ይሄ ጤፍ አንድ ድል ስጡኝ እስኪ። አንድ ድል ወንድሜ፣ ችግሮችን እንዴት ነው የምንገፋው? ምን ምን አውቃለሁ አንተ ችግር ማለት እንደዚህ ነው። ከአንቂ አንደበቶች ውድድር በመጀመሪያ ደረጃ ያተረፍኩት ለራሴ ነው። ምንድነው? ራሴን እንድቀይር፣ በእያንዳንዱ ደረጃ ራሴን ማሻሻል ያለብኝን ነገራቶች እንዳውቅ፣ የተሻልኩ ሰው በየቀኑ በየስቴፑ በእያንዳንዱ ውድድር የተሻለ ሰው እንድሆን፣ እንዲሁም ደግሞ ራሴን ለተሻለ ነገር ማብቃት እንደምችል እንዳም ነው ያደረገኝ አንቂ አንደበቶች። በቃ በቃ ይብቃችሁ። እስከ መቼ ነው ጥል መለያየት ኩርፊያው? መጀመሪያው ሲዝን ላይ ሁሉም የህይወት ልምዱን ያካፍል ነበርና። ከየት ነው የመጣሽው? ካርሲ ነንጌሌ። ኦልሞስት ለአራት አመት ጎዳና ነው የኖርኩት። አንድ ጥያቄ ልጠይቅ በእናትህ ቶሎ መልስልኝ። ለምን አለቀስክ? ተሳክቶልኛል። በቃ አሸናፊ ነኝ እኔ። በቃ ከእያንዳንዱ ሰው ህይወት በስተጀርባ ምን እንዳለ የብሶትም ይሁን የደስታም ይሁን። ልክ ልጇ ሲወለድ ግን አንድ ነገር ተፈጠረ። ካፍንጫዋም የወርዶም ደም ካፋም የሚያስታውቃት ደም ቆመ። በዚህም ሰዓት ምህረት ሆነችሽ አሏት። ያችም ልጅ እኔ ነበርኩኝ። እኔ ለእናቴ ምህረት ሆንኳት። በእንዲህ አይነት የህዝብ እይታ ውስጥ ያለች አንዲት ወጣት ሴት በድንገት አንድ እግርሽን የራሳቸውን የህይወት ልምድ መጥተው ያካፈሉበት ልብ የሚነካ ነበር ብዬ አስባለሁኝ። ሰው ህልሙን ከመኖሩ በፊት መጀመሪያ ምን ማወቅ አለበት? በሰው እይታ እሱ ማን እንደሆነ ማወቅ ሳይሆን ያለበት በፈጣሪ እይታ እሱ ማን ነው። ለምሳሌ የሃፒ በርዝዴይ ፕራንክ ትዝ የሚላችሁ ከሆነ ፕሮዲውሰር ምን አይነት ሰው ነው የላካችሁት? አይ ሲሪየስሊ እንደዚህ ነው ያርግ አይደለም። አይ ቆይ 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 አይደለም፣ እንደዚህ ልበሱ ብለናል እኛ መጀመሪያ ብለናል። ልጅቱ ተቆጥቼ ውጭ ብያት ምናምን ነገር መጀመሪያ እኔ ስለዚህ እንት አይዞሽ እንዴ ቀልድ ነው እንዴ? ከዛ በኋላ ሃፒ በርዝዴይ ብያት ነበርና እነዚህ በየመሃሉ የምታስገባቸው ፕራንኮች ሌሎች ሰዎች ሳይቀር ሼር ያደርጉት ነበር ሌሎች ሶሻል ሚዲያዎች ላይ። ካምፓኒ በደንብ አድርጌ ከገነባው አይቀር እንደዚህ አይነት ዲሲፕሊን እንደሆነ ሰዎች እፈልጋለሁ ስክል ድረስ መቀናበት ነው። ዶንኪ ቲዩብ ሁሉ ጊዜ the same kind of energy ነው ያላችሁ። በጣም ትዋደዳላችሁ፣ ትፈቀራላችሁ። ከ30 እና ከ40 ሰው በላይ በአጠቃላይ አንቂ አንደበቶች ሲሰራ ይሳተፋል። ይሄ ሁላ ቲም የሚያስገርምኝና የሚያስደንቀኝ ነገር ልክ በጥቅሻ እንደሚግባባ ሰው እንደ ንባ አንድ ላይ የሚሰራ ቲም ነው። የካሜራው ብዛት እኛ ሀገር ታይቶ የማይታወቅ የቡድን ስራ ቲም ስፕሪቱ፣ እያንዳንዱ ሰው ምን ማድረግ እንዳለበት ያውቃል። የማይሆን ቦታ ላይ የምታየው ሰው የለም። እያንዳንዱ ሰው በቃ ዴዲኬትድ ዲቮትድ ሆኖ የሚፈልገውን አውቆ ነው የሚሰራው እና በጣም ደስተኛ ነኝ ዶንኪ ቲዩብ ቲሞቻቸው ጋር ራሱ በመተዋወቄ። ማረሰው ልዩ ገጠመኝ የመጀመሪያው ኤፒሶድ ሲቀረጽ፣ እንግዲህ ኤፒሶድ 1ን ለመቅረጽ በጣም ዝግጅት አድርገናል እና የዛን ቀን ባትሪ ቻርጅ ሳያደርግ ነበረ ሳውንድ ማናችን ያደረው። ከዛ እየተቀረጸ ባትሪ አለቀ ማለት ነው። እንግዲህ ጸደይን፣ ማን ያዘዋልን፣ ፍጹምንና ኤልዳና የምትባለም አንድ ዳኛ ነበረችን፣ እነሱን ያሳመንኳቸው እኔ በቃ ፕሮፌሽናል ሾውን እንሰራዋለን ምናምን ብዬ ነው። ከዛ ባትሪ የለም ማለት ነው። ለኔክ ማይክ ለማይክ ባትሪ የለም። በጣም ያሳፍራል። በጣም ነው የደነገጥኩት። ከዛ እዛው ጋር ደወልንና ባትሪ ግዢ በሞተር አስላክን። ባካፕ ግን እኔ ምን አድርጌ ነበረ መጣበቂያ ለማንኛውም ብዬ አራት ማይክሮፎን ባለገመድ ገዝቼ ነበረ ለውድድሩ ማለት ነው። ወዲያውኑ እነሱን ማይክሮፎኖች ከስቶር አውጥተን ገጥመን ስራውን ሰርተነዋልና አንዱ ማረሰው ገጠመኝ ይሄ ነው። በጣም ብዙ ፊድባክ ነበረው። በየትኛው ጊዜሽ ነው ጊዜ ተርፎሽ ነው ወይዛ ተቀምጠሽ ካለሽ ጊዜ ሽዛ ስትዳኝ የነበረው ምን አይተሽ ነው? ሰው በጣም የኔ እዚህ ፕሮግራም ላይ መገኘት ለምን እንደሆነ ባላቅም ምናልባትም ካለኝ ከጊዜ ጥበት አንጻር አይቶት ሊሆን ይችላል።
ብዙዎቹ አድነቀውኛል ብዬ አስባለሁ። ምክንያቱም ካለኝ ጊዜ ቆጥቤ ለእንደዚህ አይነት ትውልድ ለመቀየር ፕሮግራም ላይ በመገኘቴ ፊኛ ነፍቶ ያፈነዳው ልጅ አለ አይደል? መልካም። ምን ነው ይዘህ የመጣው ዛሬ? ይዤ የመጣሁት ፊኛ ይባላል። ያው ፊኛ ታቀዋለ ማን? እንዳንተ ከመጮ እንዳመጣችሁ ያራዳ ልጆች ናይስ ሰምታችኋል። ከመስዑድ በጣም ህይወት ቀያሪ ትምርት ነው። በጣም አይንገላጭ እይታዎችን መታገኙበት ብርሃን አለ የተሰኘ አዲስ ስልጠና ማን ያዟል? ሸቱ ፍጹም ፍሳ ኮሜዲያን ሸቱና ጸደይ አስራት ከናንተ ጋር የሚገርም ድንቅ ጊዜ እናሳልፋለን። ቲኬቶች ባላበሻ ሬስቶራንት ቅርንጫፎች ይገኛሉ። አሊያም በ0502813581 እየደወላችሁ ቲኬቶቹ የት እንዳሉ መረጃ ማግኘት ትችላላችሁ። ለአዲሱ ቢሮአችን አልሙኒየምና ፓርቲሽን ፍለጋ ስንከራተት ነበር። እግሬ እስከሚቀጥን መሽቶ እስከሚነጋ በፍጥነት ለክቶ ባለው ሰዓት ሰርቶ አመጥቶ የሚገጥን ሰው አላገኝ ብዬ መስታወት ያልኩትን በቺፑድ ዘግቼ ልገላገለው ስል አንድ ሰው ብቅ አለ። እድል ሲያወዳጀኝ ጧት ሜትር ስቦ ከሰዓት አስቦ ማታ ገጠመኝ። ታዲያ ይሄን ጀግና ለምን ለኔ ብቻ? እናንተም ቅመሱት። አልሙኒየም በሉ ፓርቲሽን ከርቴን ዎል፣ የቴምፐርድ ግላስ ስካይላይት ፍሬም እና ክላዲንግ ዎል፣ የብረት መጋዘን ደረጃ፣ የደጅ በር፣ የእጅ መደገፊያ ይሰራል። ማለፊያ ማን ብዬ ስለው ለካ ድር አዲስ ነው። ስንት ህንፃ የሰራ ቀድሞ ሰርቶ አድርሶ በደንበኛው ደስታ ከልቡም ይኮራ። ያዙ በሉ ስልኩን፣ ስትደውሉለት ጠይቁት ታሪኩን በ0993 777777። ኑ እስኪ ተቀመጡ፣ ከከተማ ውጡ፣ ያለ ቪዛ ጉዞ አፍሪካን አዳርሱ። እዚሁ ደብረ ዘይት ቢሾፍቱ ስትደርሱ በተንጣለለው ሐይቅ በውሃው ዳርቻ መረጋጋት ብቻ። በበቂ መኝታ፣ በሰፋፊ አዳራሽ፣ በጀልባ ሽርሽር፣ በተዋቧ አትክልት የሰከነ ሪዞርት ኑና ስክን ለማለትን አጣጥሙ በ0911 491025 አሊያም በ0114 37 0710 አሻም አፍሪካ መንፈስ የሚያረካ። ሌሎችን አግዞ የስኬትን በር የሚከፍት አሁን ድርሻው ገብቶታል። የራሱ ጥረት ለሌላም ሰው ተርፎ ለተሻለ ከፍታ የሚጋብዝ መሆኑን ተረድቷል። ከእናት ባንክ አክሲዮን ሲገዙ ባንካችን ለጠንካራ ሥራ ፈጣሪዎች ብድር ያመቻቻል። እርስዎም ከላቀ ትርፋማነት ባሻገር ለሌሎችም የእድል በር ይከፍታሉ። እናት ባንክ ማን እንደ እናት። ምላስ ይናፍቃል ሁሌም አዲስ ነገር፣ ድንቅ ጣዕም ቀምሶ ደስ ብሎት ሊናገር። የምሬን እኮ ነው። አዲስ ጣዕም ቀምሰሽ ቀንሽን አድሰሽ እንትን እኮ መጣ ቀመሳችሁት እንዴ ብለሽ ለመናገር አልጓጓሽም ለሀገር። በቃ እኔ ጠጋቤ በጆሮሽ ልንገርሽ። ጠጋቤያ በደንብ ይሰማሻል ድምፁ። ይሄ ኮርን ኮሌድ፣ ይሄኛው ኮርን ፓፕ፣ ይሄኛው ቶርቲላስ፣ ይሄ ፖታቶ ስቲክ፣ ይሄኛው ፖፕቲ ኮርን። አምስት አይነት አለው። ጣዕሙ አራት ነው። ስሙ ዋን ቺፕስ ነው። አሁን ከሱቅ ገዝተሽ አንቺም ቅመሽና ቀንሽን አድሰሽ ለብዙ ሰው አውሪ ሳትጠራጠሪ። ለሕፃን ለወጣት እርሶም እንዳይረሱ ይቅመሱ፣ ቀንዎን ያድሱ። ዋን ቺፕስ። የኪራይን ነገር በደንብ አውቋል። ከደጓ እናቴ ጋር 7-8 ሰፈር የቤት ዕቃችንን ከአይሱዙ አውርጃለሁ። እናም እመኛለሁ ሰፈር ለመድኩ ስል ባልታሰበ ምክንያት ለቆ መሄድ ቀርቶ የራስን ቤት ገዝቶ ቋሚ ወዳጅ ማፍራት፣ ወር በመጣ ቁጥር እምከፍለው ሳይሆን ያለኝ ንብረት ዋጋው የሚጨምርበት፣ መብራት ጠፋ ሲባል ቤቴ የሚበራበት፣ ውሃ ጠፋ ብዬ የማልከፋበት፣ ሊፍቱ በራፌ ላይ አስፓልቱ ከደጄ ክፍያው ሳይጎዳኝ በሰላሳ ወራት የሚገባ ቀጄ። እመኛለሁ ጎጆ መኖሪያ መጦሪያ፣ ሰው አገር ለፍቼ ባገኘው ጥሪት ሀገሬ ገብቼ ሁሌ መከበሪያ። ለዚህም ወስኛለሁ ባለ አንድ ባለ ሁለት ባለ ሶስት መኝታ ወይም ታውን ሃውሱን መርጬ ልገዛ፣ ልቤ እንዲረጋጋ ደስታዬ እንዲበዛ። ፊሶን ሪል ስቴት የድካሜ ውጤት በ0952 787878 ወይም 797979 ቤቴን አይቼ ከፍላለሁ።
ኢትዮጵያ ያለሽም ቡና ትወጃለሽ ብቻ ለሀገርሽን አንደኛውን ቡና ጥደሽ በጀበና ሁሉን አቀራርበሽ ቡና ቆርሶ በሽበሽ ሜቱ ሄጂና እትየደመቀችን ኑ ከፋፈልቷል በያቸው በይና ጥሪያቸው አሁንም እንዳምና መውቀጥ መቁላት ቢቀር ሞልቷል ከፋ ቡና በአሜሪካን ሀገር የቡና ምሮትሽን በደንብ የሚያረካ ይኸው ከፋ ኮፊ በሀገር አሜሪካ በ1550 የዎልማርት ሱቆች ከፋ ኮፊን የገዛችሁ የበዓል ስጦታ አድርጉት ቤታችሁ አፍልታችሁ ጠጡት አንተ ስለተናገረህ አይደለም ሊሰርቬይ ነው እንደመጣው come on ሊሰርቬይ ነው የመጣው አንዲት ማከብራት ደንበኛለችኝ እና እሱን አይታው በጣም ተጨንቃ ደውልችልኝ ኮች አርጊያት በጣም የተለወጠች ሴት ነች ስራዬን በጣም ታቋዋለች ታምንበታለችና ከዛ በኋላ ጥራችኝና እኔ ምልክን አሁን የምትሰሩት ስራ ምንድን ነው አለች አንዴ ሐሳቤ ልሰብ እሺ ንግግር ረስ ምንድነው ስለምንድን ነግረን ፊኛ ስለ ፊኛ አዎ ያው ፊኛ እንደምታዩት ፊኛ ነው እዛ አንተን እዛ ጋር ወስደው ዳኛ አርገው የሰውን ስራ ጀጅ ያርክ ደሞ ፊኛ ያፈነዳ ብለች ቆይ ለምንድነው ነገር አለችኝና ፕራንክ እንደሆነ ሾው እንደሆነ ነገርኳት ልክ ሲጀመር አንድ ሰው ደወለልኝና ፍጹም በቃ በጣም የሚያሳዝን ነገር ነው እናም አለኝ ምን ሆነ ነው ስለው ሚዲያ ላይ የሚሰራ ሰው ነውና ምን ሆንክ ስለው በቃ ያን ፕሮግራም እንዲው ሰራዋለው እንዳልክ በቃ ያው ጀመሩት እኮ ፕሮግራሙን አለኝ ታው እንጂ ምናም ስለው አሁን እንደዚህ ተጀመረ የት ተጀመረ እንዴው ዶንኪ ቲቪ ላይ ጀመሩት አለኝ ለካ ማስተዋቂያውን አይቶ ነው እኔን አላየኝም ወይ ደግሞ ልብ አላለም በቃ ቸኩሎ ነው ታው እንጂ አላየሁም እንደ ፕሮግራሙን በደንብ እስኪ ተመለሰና እየው በደንብ ምናም አልኩት እንዲለምን አለኝ እስኪ ይው በደንብ ተመለሰና ስለው ሲያዩ እኔ ያለሁ ማለት ፕሮግራሙ ላይ ከዛ ደውለና እንኳን ደስ ያለ በጣም ደስ ብሎኛል ብሎ ሐሳቡን ገለጸልኝ ማለት ነው መጀመሪያ ያው ፍጹም ነው ሐሳቡን ይዞት የመጣው የቴሌቪዥን ሾው ለመስራት አስብ ነበር ሰዎችን የሚያነቃቃና የሚያስተምር 3 4 ጊዜ ነግሮኛል ሌላ ቴሌቪዥን ጣቢያ ሊሰራው እንደሆነ ማለት ነው መጨረሻ ላይ ግን የሆነ ቴሌቪዥን ጣቢያ ላይ ተቀባይነት አግኝቶ ይሰራል ብዬ ካሰብኩ በኋላ የሆነ ቦታ ሄዶ ልፈራረም ነው ዛሬና ነገ ሊቀርጽ ነው አለኝ ደነገጥኩ ማለት ነው እንዴ ዛሬ ተፈራርሙ እንዴት ነገ ይቀርጻል ሳይዘጋጁ ነው እንደሚቀርጹት ቶ እንዳትፈራረም ውጣናና አልኩት ቢኮዝ እኛ የዛኔ ቢዚ ነበር መስራት አንችልም ነበር ግን ሳይው ሊበላሽ ነው ማለት ነው አይዲያው ሶ እና አልኩትና ሁለት ወር ከኔ ጋር አቆጭ ብለን እናስብ እናቅድ እቅድና ውጣና እንስራው አልኩት እግዚአብሔር ይስጥው አመነኝ ይሻለ ሁለት ወር ሙሉ ቁጭ ብለን ሾው ያያየን ተዘጋጀን መጨረሻ ላይ እንደዚህ አሪፍ ሆነ ማመስገንም ፈልገው በመጀመሪያ በእኛ ላይ አድሮ መልካም ሐሳብን ወደ ሰዎች ያደረሰውን ልዑል እግዚአብሔርን ከልብ አመሰግነዋለሁ እኛን ስለመረጠን ክብር ምስጋና ይድረሰው ያው ስራውን በሱርዳታ ሳንዋረድ እንደምንም በጣም ከባድ ነው በ10 በ11 ካሜራን የሚቀረጸው ብዙ ሰው የሚሳተፍበት ግን እንደምንም ተወጥተናል አንጋ ነበቶች ካሜራ ፊት ብቻ ሳይሆን ከካሜራ ጀርባ ራሱ ድግስ ነው ያው እንደምታቁት እናንተ ዳኞቹ ሲመጡ ቡፌ ተሰርቶ እንክብካቤ በጣም በቃ ላይክ ሪል ነው ውድድሩ ማለት ነው እና ይሄን እንድናረግ ለፈቀደ አምላክ ክብርና ምስጋና ይገባዋል ከዛ ደግሞ እንግዲህ ያው በመድር የረዱን እነ ማንያዘዋል ሸቱ ጸዳ ያስራት ኤልዳና ሙላት በነፃ ነው የዳኙልን ዘላለም ሸቱ በነፃ ነው መድረክ የመራልን ዘላለም ሸቱ እንደ መድረክ መሪ የሐሰተኛ አክቲቪስቶች እንዴት ሀገሪታችንን እየበጠበጡ እንደሆነ የሚያሳይ ከጸባሪ ተጫውቶ አስተምሯል ብለን እናምናለን ሞዴል ነው አሚንም እግዚአብሔር ይስጥልኝ ተንበረከኩ ማማዬ በተረፈ ተቀላላ የዶንኪ ቲዩብ አባላት ኤዲቲንግ ቲም በተቀላላ ፕሮዳክሽን ቲም በተቀላላ ግራፊክ ዲዛይነሮች ሹፌሮች ፕሮዳክሽን ማናጀሮች ሁሉም ቀን ከሌሊት ሰርተው ነው ይሄንን እንደ ስጦታ ለኢትዮጵያ ያበረከቱት ወደፊት ቴሌቪዥን ላይ ለቀቃል የሚልምነት አለኝ እግዚአብሔር በወላጆች ይላሩ እኔን ስለወለዱኝ አባቴን አቶ ሸቱ ዳርሌ እናቴ ደግሞ ወይዘሮ መብራቱ ከተማን ከልብ አመሰግናቸዋለሁ ዚራስ ያበራታቱኝ እነሱ ናቸው ይሄንን ትልቁን ውድድር ያዘጋጀልን አሰልጣኝ ፍጹም ፍጻን ከልብ ያመሰግናለሁ ዳኞቹን አንድ አባባል ብዬ ባመሰግናችሁ እናንተን ደስ ይለኛል ጨረቃ ላይ ከወጣው ሰው እኩል ጨረቃ ላይ እንዲወጣ የረዳውንም ሰው አመስገናም ቢሆን ኖሮ ይሄኔ ጨረቃ ላይ ብዙ ሰው ይወጣል ይባላልና ይሄ አንቂ አንደበቶች ጨረቃ ላይ እንዲወጣ እናንተ የዶንኪ ቲዩብ ክሩ ስለሆናችሁ